አኔ ዮዳጊት ምስቴ ይቻት ይገባው ዋጋ ግሽበት አይምሮ ግሽበት ያዝ ያዝ ተበቃር የወገብሽ አራ ለቻናሉ አዲስ ሆናችሁ ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ ዛሬ የዲነር ፕሮግራም አለ ምን ተከሰተ ምን ሆነ አብረን እናየው ይሆናል ኦሬዲ ከግቢ እየወጡ ነው ግን ሜቢ መከና ውስጥ ወይም ሲሄዱ መንገድ ላይ ካገኙ ጥሩ ነው እነሱ ላይ ነው ፎከስ የምናደርገው በጣም ተ አው ደስታውን አንቻ ነው እንዳለ ኮንግራ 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 ይመች
አራ ዘጋ የዋጋ ግሽበት ያይምሮ ግሽበት እየመጣ ነው። አኔ ዮዳፊት ምስቴ ቢቻኔ ገባው ተመልካችልኝ ቢቻኔ ገባው አዎ ማን እንደነቆራ አንተ አይተሻል እኔ ታሞይኝ የዛሬው ፕሮግራም ይህን ይመስል ነበር። ለቻናሉ አዲስ ሆናችሁ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ። ላይክ ደግሞ አይረሳም። ይመቻችሁ።